ኦኬ ምናየው ምንድነው ስክሪፕት የሚል ነው። SSIS ላይ ሁለት አይነት ስክሪፕቶች አሉ። አንደኛው ስክሪፕት ኮምፖነንት የሚባል አለን። ሁለተኛው ደግሞ ስክሪፕት ታስክ የሚባል አለ። እነዚህ ሁለቱን በጣም መጠንቀቅ አለባችሁ ስትመልሱ ጥያቄ ላይ ማለት ነው። ስክሪፕት ኮምፖነንት የሚባለው ዳታ ሴታችሁን ዳታ ሶርሳችሁን ከመረጣችሁ በኋላ ዳታ ፍሎ ታስክ ከመረጣችሁ በኋላ የሚመጣ ነው ስክሪፕት ኮምፖነንት የሚባለው። ታስክ የሚባለው ግን ራሱ ልክ እንደ ዳታ ፍሎ ታስክ ነው። ስለዚህ ሁለቱን ማሳያችኋለሁ። ምንድነው ዲፈረንሳቸው በደንብ ኤክስፕሌን አድርጌላችሁ ከዛ በኋላ we will dive into the practical part ማለት ነው። ኦኬ good now ምን አደርጋለሁ I have to come to here right there okay good ይሄን ነገር ልዝጋው okay good now I have to open another window okay new project ለዋለሁ ምንድነው የምፈልገው ፕሮጀክቱን ሲለኝ እዚህ መጥቼ ኢንተግሬሽን ለዋለሁ by the way እንደዚህ ደግሜ የምጽፍላችሁ እናንተ ኢንተርናላይዝ እንድታደርጉት ስለምፈልግም ጭምር ነው እንጂ እዛው ላይ ራሱ ፓኬጆች እየጨመርኩ መሄድ ይችላል ነበር ኦኬ ከዛ በኋላ week 4 የሚለው ላይ ማን የሚባል ነው ሲለኝ ስክሪፕት ኤግዛምፕል ልበለው here you go ኦኬ ያኛውን ሴቭ ማድረግ ትፈልጋለህ ይለኛል ሌስ አልኩት ፐርፌክት ከዛ በኋላ ይሄን ሲጨርስ ይችን ዌልካም ስክሪን ዘጋታለሁ so my first step that I should do is renaming this package ማለት ነው ምን እለዋለሁ ስክሪፕት ልበለው ምን ብዬ ነግሬያችኋለሁ ቅድም ሁለት አይነት ስክሪፕቶች አሉ ብያችኋለሁ የመጀመሪያው ስክሪፕት ታስክ ነው ልክ እንደ ዳታ ፍሎ ታስክ እንደ ኤክስኪዩት ስኩዌል ታስክ እንደ ዳታ ፕሮፋይሊንግ ታስክ ምን የሚባል ታስክ አለኝ ስክሪፕት ታስክ የሚባል አለኝ ስክሪፕት ታስክ ምንድነው በራሱ ታስክ ነው ማለት ነው ምንድነው የሚሰራው I will show you the later okay ምንድነው የምታደርጉት ኮድ መጻፍ ብትፈልጉ ሶሪ የሲ ሻርፕ ኮድ ጽፋችሁ ሲ ሻርፕ ኮድ ማኔጅ እያደረገላችሁ እንድትቀጥሉ ብትፈልጉ የምትጠቀሙበት ስክሪፕት ይባላል ማለት ነው ስክሪፕት ማለት በvv.net ወይንም ደግሞ በሲ ሻርፕ ኮድ እየጻፋችሁ ከዛ በኋላ SSIS ጋር ሊንክ ማድረግ ያ ምን ይባላል ስክሪፕቲንግ ታስክ እየተባለ ይጠራል ማለት ነው ሌላው ሁለተኛው ደግሞ ስክሪፕት ኮምፖነንት የሚባለው ነው ዳታ ፍሎውን ላምጣና ላስቀምጥ ተመልከቱ ይሄን ዳታ ፍሎውን ካመጣው በኋላ ደብል ክሊክ ሳደርገው አንድ ኮምፖነንት አለ ምን የሚባል ኮምፖነንት ስክሪፕት የሚባል አይ ቲንክ ኮመን ውስጥ መሰለኛለሁ ኮመን የሚል ፈልጉና somewhere ስክሪፕት የሚል መኖር አለበት ያ ስክሪፕት ኮምፖነንት የሚላል ይታያቸዋል ሁለቱም አንድ አይነት ናቸው ይሄኛው ምንድነው የሚያደርገው በደንብ ይዩ ይሄንን ኢሚዲየትሊ አምጥታችሁ እዚህ ጋር ስታደርጉት ይሄ ነገር እንደ ሶርስ ማገልገል ይችላል እንደ ዴስቲኔሽን ማገልገል ይችላል እንደ ትራንስፎርሜሽን ማገልገል ይችላል ምንድነው የሚያደርገው ማለት ነው ኮድ ጽፋችሁ ሶርስ ይሄ ነው ብላችሁ መንገር ትችላላችሁ ኮድ ጽፋችሁ ዴስቲኔሽን ይሄ ነው ብላችሁ መንገር ትችላላችሁ ኮድ ጽፋችሁ ከዚህ ሶርስ ከዚህ ዴስቲኔሽን ላይ ትራንስፎርም አድርግልኝ ብላችሁ ትራንስፎርሜሽን መስራት ትችላላችሁ ማለት ነው ስለዚህ ትራንስፎርም የሚላለው ዴስቲኔሽን የሚላለው ሶርስ የሚላለው ማለት ነው you can select any of them ለምሳሌ ይሄንን ኦኬ ብላችሁ ሶርሳችሁ ከዛ በኋላ ይሄንን ደብል ክሊክ አድርጋችሁ ኮድ መጻፍ ትችላላችሁ ሪከርድ ኦኬ ይሄንን ክሊክ ስታደርጉት ምን ያደርጋል አዲስ ዊንዶው ክሬት ያደርጋል ያ አዲስ ዊንዶው ማለት የስኩዌል ሰርቨር ስክሪፕት ታስክ ዊንዶው ነው ማለት ነው ዛሬ ሄዳችሁ ሲ ሻርፕ ኮድ መጻፍ ትችላላችሁ ያ ምን እየተባለ ይጠራል ስክሪፕት ኮምፖነንት ነው የሚባለው ማለት ነው therefore ይሄ ነገር እስከሚጨርስ ድረስ ሁለት አይነት ነገሮች አሉ ምንና ምን ስክሪፕት ኮምፖነንት እና ስክሪፕት ታስክ የሚባል both use VB እና C# ይጠቀማሉ ስክሪፕት ኮምፖነንት ከዳታ ፍሎ ታስክ ኮምፖነንት ጋር አብሮ ያለ ነው ስለዚህ ዳታ ፍሎውን በተመለከተ የምንሰራበት ከሆነ ያ ምን እየተባለ ይጠራል ስክሪፕት ኮምፖነንት ይባላል ማለት ነው ስለዚህ ይሄ ስክሪፕት ማለት ነው እዚህ ስክሪፕት ላይ እንዴት ነው የምንጽፈው በኋላ ላይ ያሳያችኋለሁ አንድ ሴናሪዮ ሰጥቼ ማለት ነው ዋናው ነገር ግን ምንድነው ይሄ ስክሪፕት ምንድነው የሚያደርግልን C# ስክሪፕት መጻፍ እንችላለን ማለት ነው አያችሁት ለምሳሌ ይሄ ስክሪፕት ምን ብየዋለሁ ሶርስ ነው ብዬ ቅድም ነግሬዋለሁ አይደል ሶርስ ከሆነ ፕሪ ኤክስኪዩት የሆነ ይሄ ማለት ነው ሶርሱ ከመጀመሩ በፊት ምን ይስራ ኦኬ ከጨረሰ በኋላ ምን ይስራ ኦኬ አውትፑት ሲፈጥር ምን ይስራ የሚለውን የምንሰራበት ማለት ነው ይሄ ኮድ ነው የምንጽፈው እንዴት ነው ኮድ የምንጽፈው የሚለውን በኋላ ላይ ያሳያችኋለሁ ማንኛውም ስክሪፕት ምን አለው ኔም ስፔስ የሚባል አለው ኔም ስፔስ ማለት ሌላ ጊዜም እንደው ሲሻርፕንም ጃቫንም ስትማሩ በደንብ አንደርስታንድ ልታደርጉ ማይክሮሶፍት ወይም ሌላ ሰው የሰራቸው ኮምፖነንቶች ወይም እናንተ የሰራችሁት ኮድ ከዛ በኋላ ይሄ ግን የሚጠቀመው ማለት ነው ይሄ ማለት ምን ማለት ነው ኢንስቴድ ኦፍ እንደ አዲስ ሪክሬት ከማድረግ ይልቅ ይሄን ኮምፖነንት ተጠቀማላችሁ ማለት ነው ይሄንን እንደ ምሳሌ ብነግራችሁ መኪና አላችሁ ጎማ አለው የመኪና ጎማ ማለት ነው ያ የመኪና ጎማ መኪናው ይጠቀመዋል ግን የሚሰራው ግን ሌላ ቦታ ነው ስለዚህ አምጥቶ መጠቀም ማለት ነው ያ ምን እየተባለ ይጠራል ኔም ስፔስ ይባላል ማለት ነው ይሄ ኔም ስፔስ የሚባላል እያንዳንዱ የስክሪፕት ኮምፖነንት ክላስ አለው በክላስ ነው የሚያስቀምጠው ከዚህ በፊት ፕሮግራሚንግ የተማራችሁ ሰዎች ካላችሁ
ክላስ አለው ማለት ነው። የክላስ ስሙ ስክሪፕት ሜን ነው የሚባለው። መቀየር ትችላላችሁ ስሙን። ከዛ ልክ ስትጨርሱ ጽፋችሁ እና ኮዳችሁን ስትጨርሱ ይህን ክሎዝ ትሉታላችሁ፣ ይህንን ኦኬ ትሉታላችሁ። አውቶማቲካሊ ስክሪፕቱን ጽፎ ይጨርስላችኋል ማለት ነው። ይሄ የስክሪፕት ኮምፖነንት የሚባለው ነው። ዛሬ ስክሪፕት ኮምፖነንት ላይ ብዙ አናጠፋም፣ ጊዜያችንን የምናጠፋው ስክሪፕት ታስክ ላይ ነው። ምን እንደምንሰራ ሴናሪዮ ሰጣችኋለሁ። ቤዝድ ኦን ዛት ሴናሪዮ እንቀጥላለን ማለት ነው። አሁን ይህን ያህል ስለ ስክሪፕት እና ስለ ስክሪፕት ኮምፖነንት ከነገርኳችሁ ለሚ ስቶፕ